ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ እንግዲህ ይኸው ብቅ ብያለሁ። በጣም ጥሩ አፕሊኬሽን አሳያችኋለሁ። ሁላችሁም እንደምትወዱት ደግሞ ባለሙሉ ተስፋ ነኝ። ለምን ለአይፎን፣ ለኮምፒውተር፣ ለሳምሶንግ ይሰራል። ሁሉንም የሚያካትት ከሆነ ማንም የሚጠላው ነገር የለም ማለት ነው። እሺ ጓደኞቼ፣ ሌላ ከተስፍሽ ወደ እኔ ለመጣችሁ በሙሉ ከልብ ከልብ አመሰግናለሁ። ሰብስክራይብ ስላደረጋችሁልኝ ፔጅን ገብታችሁ ስለጎበኛችሁ ከልብ አመሰግናለሁ ጓደኞቼ። ኮሜንታችሁም አይቻለሁ ብዙዎችን፣ በጣም ደስ ብሎኛል ጓደኞቼ። ዛሬ ጥሩ አፕ ነው ለእናንተ የማሳያችሁ። ሜጋ ቦክስ ይላል። ጥሩ እንደምትወዱ ተስፋ አድርጋለሁ። እሺ ወደ እሱ እንዳላበዛባችሁ ቀጥታ ወደ እሱ ልግባ። እሺ ያው ይህንን ይመስላል። እሺ ከዚህ ውስጥ አንድ የተወሰነ ፊልም እንዲሁ ለሙከራ ያክል ላሳያችሁ ማለት ነው። ይሰራል አይሰራም የሚለውን በጣም ጥሩ ጥሩ ያው እንደምታዩት ይሰራል። በጣም ሌላ ሁለተኛ ፊልም ልድገማችሁና ከዚያ ወደ እንዴት ዳውንሎድ ማድረግ እንዳለብን እሱን አሳያችኋለሁ ማለት ነው። እጅግ በጣም ተወዱታላችሁ። እኔ በጣም ወድጀዋለሁ። አንዳንዴ እንደዚህ ማስታወቂያዎች ይመጡብናል፣ ካንስል እንላቸዋለን ማለት ነው። ይኸው ቀጥታ ሰራ። ይህም በጣም ረጅም እንትን ነው። በጣም ይሰራል በእርግጠኝነት። ሌላው ምንድን ነው ይህንን አፕሊኬሽን ለየት የሚያደርገው እዚች ያከበቡ ቀይ ያከበቡባትን ሰረዝ ያላትን እሷን ጫንንልና የፈለግነውን አይነት የአክሽን ይሆናል የፈለግነውን። እዚህ ውስጥ እንደምታዩት ምን አይነት ፊልም እንደምትወዱ አላውቅም። እዚህ ውስጥ ገብታችሁ ፊልምም ሊሆን ይችላል፣ ሂስቶሪም ሊሆን ይችላል፣ ሌላም ሆረር ሳይቀር አለው። ግን እናንተ እንግዲህ እንደምትወዱት አላውቅም። ሙዚቃ ለምትወዱም የፈለግነውን አይነት ነገር እዚህ ውስጥ ገብተን ድራማም ሊሆን ይችላል፣ ሂስትሪ ሊሆን ይችላል፣ የፈለግነውን እዚህ ውስጥ ገብተን እየቀያየርን ማየት እንችላለን ማለት ነው። እሺ ከዚህ ሌላ በነገራችን ላይ ዳውንሎድ ማድረግም ከፈለግን አንዳንዴ ዳውንሎድ አድርገን የኦቤስ ስንሆን በቬላን ወይም ዋይፋይ እንትንልና ስንወጣ ማየት የምንፈልግ ልኖር እንችላለን። ዳውንሎድ ማድረግ ይቻላል። ይህንን ዳውንሎድ ታደርጉታላችሁ። በጣም ሲምፕል ነው፣ ምንም እንትን የለውም። እሺ አሁን ከዚህ ቀጥታ ወጣና እንዴት ዳውንሎድ ማድረግ እንዳለብን አሳያችኋለሁ ማለት ነው። ከዚያ በፊት ጓደኞቼ ለዩቱብ ቻናል አዲስ ለሆናችሁ ኤፍ አፕ ብለን እንደዚህ እንጽፋለን። ከዚያ በዚህ መልኩ ይመጣል። በቀይ የተጻፈችዋን ጫን እናደርጋለን። ከዚያ ደግሞ የደወል ምልክት ትመጣለች፣ እሷን ጫን እናደርጋታለን። ይሄ ማለት እኔ ቪዲዮዎችን ሰርቼ በመለቅ ጊዜ ቀጥታ ለእናንተ ይደርሳል ማለት ነው። ሌሎች ምርጥ ምርጥ እንትኖች አሉ፣ እናንተ ገብታችሁ ይዋቸው። እንዴት ኳሶችን የተለያዩ እንትኖችን እንዴት በነጻ ዳውንሎድ እያደረግን ማየት እንችላለን የሚለውን ማሳይቻለሁ። ግቡና እናንተ ይዋቸው፣ በጣም በጣም ትወዱታላችሁ፣ እኔ በእርግጠኝነት ነው። እሺ አሁን ቀጥታ ወደ ጎግል እንሂድና እንዴት ዳውንሎድ ማድረግ እንዳለብን እኔ ማለት ነው። እሺ ሜጋ ቦክስ ያው በዚህ መልኩ ይመጣልናል። እኔ ሊንኩን ከታች ስለማስቀምጥላችሁ የግድ እንትን አያስፈልግም። ይችኛዋን አያችኋት፣ በቀይ ያሰመርኩባት እሷ እንትናልን 1.0.3 የምትለዋን የሳምሶንግ ናት። እሷን ጫንላታለሁ። እኔ ሊንኩን አስቀምጣለሁ፣ ምንም ችግር የለም። ለማሳየት ያክል ነው። በዚህ መልኩ ይመጣል። ያው ዳውንሎድ የሚለውን እንጫናለን ማለት ነው። ቀጥታ እንትን ይላል። ከእኔ ግን ያው ዳውንሎድ ስላደረግኩት የግድ ዳውንሎድ ማድረግ አይጠበቅብኝም ለእናንተ ለማሳየት ነው።
ከታች ያው በዚህ መልኩ ይመጣል። በጣም ሲምፕል ቀላል ነው ማለት ነው። እሺ ከዚህ እንውጣና ደግሞ ለኮምፒውተር እና ለአይፎን እንዴት እንደሚሰራ እዚህ ጋር አሳያችኋለሁ ማለት ነው። እዚች ጋ በቀይ ያከበፉባትን እንደምታዩት ለሳምሶንግ ወይም አንድሮይድ፣ ለአይፎን፣ ለፒሲ ኮምፒውተር ይሆናል ማለት ነው። እሷን ጫንላታለን። ከዚያ በዚህ በልኩ ይመጣል። እናንተ የምትጠቀሙበትን አላውቅም። ለሳምሶንግም ከሆነ ለአይፎንም ከሆነ እዚህ ውስጥ ተቀምጦላችኋል። እናንተ ዳውንሎድ አድርጉት። በጣም በጣም የሚወደድ አፕ ነው። እኔ እጅግ በጣም ወድጀዋለሁ ጓደኞቼ፣ በጣም ከምላችሁ በላይ ነው። እንግዲህ ይህንን ይመስላል። እንዳላበዛባችሁ ብዬ ነው ትንሽ ፈጠን ፈጠን እያደረኩኝ እንትን ያልኩት። ስለተከታተላችሁኝ ከልብ አመሰግናለሁ። በአዲስ በሌላ ምርጥ ቪዲዮ ደግሞ እስከመጣ ድረስ መልካም ሁሉ ተመኘውላችሁ ጓደኞቼ። ባይ ባይ፣ ቸር ሰንብቱ።